እጩ የሚወዳደርበት ጣቢያ ጋር ሄዶ ምልክቴ ድልድይ ብሎ ቢቀሰቅስ አንድ ሰው አያጣም። ጓደኞቹና ወዳጆቹ መከሩት። በቃ ምልክትህን ቀይር፣ ድልድዩን ገልብጠውና መንሰላል አድርገው አሉት። ቁም ነገር መስሎት ከዛ ሲላቸው ያው ቢያንስ አምፖል መቀየሪያ ይሆናል አሉት። አጧጡፈውታል እነ ሻምበል ገበያቸው። አገማመቱን አይደል አመዛዘኑን በረንብ አይደል ለገበያቸው እንድንመች አድርገው። እውነቱን ነው አዝማሪው ባንጃው። እሳትን እሳት በምን ወለደው? እፍፍ እያለ እያነደደው፣ አይዞ እያለ እየማገደው፣ ስንቱም ብርሃን በአመድ ጋረደዋል። በሰላም ቁጭ ብለን እማማ ልጣይሽ ጠጅ ቤት እየጠጣን መንፈስሻ ብድግ ብሎ በመሃል አዝማሪው ባንጃው አሁን አንተ እኔ ጎበዝ አዝማሪ ነኝ ነው የምትለው አይደለም አሉ። ተራራው ሳይናድ ዝንጀሮ አቀበቱን ሳይወጣ ሳይወርድ እዚህ ማዶ ሆኜ እዛ ማዶ ይታየኛል ከሚል ግጥም ውጭ ዝፈናል። ይህን የሚለው እንግዲህ ይታይ መንፈስ ነው ለአዝማሪው ባንጃው። ታዲያ ገበያው እንዲህ ነው የሚያመዛዝነን። አዝማሪው ባንጃው መልስ አልሰጠው። ወደ መንፈስ እያየ ሴትየዋ አለው ሴትየዋ በምርጫ ድምፆትን ለማን ሰጡ ሲባሉ ለሚያዳምጠኝና ለሚሰማኝ አለው። በእነሱ ገበያ ውስጥ ከገባ ከከፍታቸው ዝቅ አድርገው ያቀሉሃል። ምን ለካ እነ መንፈስና ሻምበል እኮ አይደለም ዘፈንና ንግግር የቀብር ስነ ስርዓት ደግመው ሊያስካሂዱ ይችላሉ። አንድ እጩ የሚወዳደርበት ጣቢያ ጋር ሄዶ ምልክቴ ድልድይ ብሎ ቢቀሰቅስ አንድ ሰው አያጣም። ጓደኞቹና ወዳጆቹ መከሩት። በቃ ምልክትህን ቀይር፣ ድልድዩን ገልብጠውና መንሰላል አድርገው አሉት። ቁም ነገር መስሎት ከዛ ሲላቸው ያው ቢያንስ አምፖል መቀየሪያ ይሆናል አሉት። በገበያቸው መሃል ዞር ስትል ቀላል አይቀሰቅሱልህ። እነ መንፈስ አገማመቱን ይኸው ገበያቸው መሃል ከተውራር አመዛዘኑ በደንብ አለካኩን አረል ቁመት አንዱ እንዲሁ ሌሊት ከቤቱ ይዘው ወስደውት ታስሮ በንጋታው ፍርድ ቤት ይቀርብላል። ከዛ ዳኛው ጠየቁት፣ በምን ጉዳይ እንደተከሰስክ ታውቃለህ ሲሉት፣ ክቡር ዳኛ እኔ ምንም የማውቀው ጉዳይ የለም አላቸው። ህዝቡን በመቀስቀስ ነው አሉት። ተከሳሹ ደንግጦ አረ ክቡር ዳኛ እኔን ራሳቸው ቀስቅሰው ነው ይዘው የመጡኝ። ተከሳሹ እኮ እንኳን ህዝቡን ሊቀሰቅስ ቀርቶ እራሱ በቅጡ ያልነቃ ሰው እኮ። በገበያቸው መሃል እንዲህ ነው የሚያደባ። እነ ሻምበል መጋዝ በላቸው ባለ ጥርስ ሲሄዱም ሲመለሱም ነው እየገዘገዙ የሚበሉ። ከወዳቸው
ውጪ ጥያቄ ስለሌላቸው ከጠገቡ በኋላ አውጥቶ ይጥሏል። ሰፊው ሕዝብ ለካ ገበያውን አታውቀው። የእነ ሻምበልን ገበያማ እኔ ያሳያለሁ ዞር ዞር እያልኩ። አንዱ ለመንፈስ በገበያው መሃል ምን ይለዋል መሰለህ? ይታይ መንፈስ መጠጥ ካቆምኩ ድፍን 17 ዓመቴ ሲለው መንፈስ በል አሁን ጀምር። ምን ነክቶ ነው? እዚህ ሰፈር እኮ በስካራቸው ሁሉ እኮ ይፎካከራሉ። አንተ በእነሱ መማር ካልቻልክ ለስካራቸው ደጋፊ አድርገው አሜን ብለህ ከተቀበልክ ምርኩዝ ትሆናል። እነሱን መደገፍ ሳያንስ ለእነሱ የተወረወረው ድንጋይና ዱላ ሁሉ ተቀባይ ሆነ ይዘው ጉድጓድ ይገባል። እኔ ልንገርህ፣ የማር ጠጅ ጠጣ፣ የስኳር ጠጅ ጠጣ፣ በእልፍኝም በጓዳም ጠጣ፣ ክብር የሚለካው በረገጥከውና ባረማመድ እንጂ በብርሌ ብዛትና በዋንጫ መልክ አይደል። ገበያ ውስጥ ከገባ አጣርፈው ነው እነ መንፈስ የሚሸጡ። ዞር ዞር ብዬ ሌላ ገበያ ጋር ልውሰድ። አንዱ እድሜውን በሙሉ ሲያጨስ የነበረ ሰውዬ በድንገት ታሞ ሆስፒታል ሄደ። ዶክተሩ ከመረመረው በኋላ ጌታዬ ሳምባ እኮ ጉም ሰርቶ ዛሬ በጠዋቱ ከረጅም እንቅልፍሽ ድንገት የነቃሽው የወፎቹን ዜማ የዶሮ አኳኩሉ ሰምተሽ ነው አውቃለሁ። የኔን ግን ልንገርሽ፣ ሌቱ ረጅም ነበር፣ ግድግዳው ወፍራም ነው፣ ንፋስ አያስገባም። እንኳን የወፎቹ ገነት ተራራ ላይ ሴባስቶፖል ቢጮህ ጭራሽ አይሰማም። ግን ነቅቼ ነበር ሳቅሽን ሰምቼው፣ ግን ነቅቼ ነበር ሳቅሽን ሰምቼው። ለካንሳ ሳቅሽ የወፎች አይነት መሃል አዲስ አበባ የመርካቶ ላስተካክለው መሃል አዲስ አበባ እንኳን የወፎቹ ገነት ተራራ ላይ ሴባስቶፖል ቢጮ ጭራሽ አይሰማም። ግን ነቅቼ ነበር ሳቅሽን ሰምቼው፣ ለካንሳ ሳቅሽ የወፎች አይነት ነው። መሃል አዲስ አበባ ማስተካከያ ሳያስተካክሉ መጥቶ የሚያወሩ ሳይስተካከሉ መጥተው የሚመሩ እነሱም ማስተካከያ ሳያስተካክሉ መጥተው የሚያወሩ ሳይስተካከሉ መጥተው የሚመሩ እነሱም አይደለ ህዝብን ያስቸገሩ። ይሄን ይዩ ትንሽ እንኳን ቢያፍሩ ማስተካከያ መሃል አዲስ አበባ የመርካቶ አይደለም። መሃል አዲስ አበባ የተከፉት ጩኸት፣ የተገፉት ጩኸት፣ ያለቀሱት ጩኸት፣ የፈረሱት ጩኸት፣ የቤተ መንግስቱ የፓርላማው ሰዓት፣ የቆረ ያለው ጥሪ የልዋጩ መዓት፣ መንፈስ የሚያስጨንቅ የጆሮ ቁርጥማት እያስፈራኝ ነበር፣ እያሰጋኝ ነበር። የአገሬ ልጅ ሳቂ ሳቅሽን ይዤው ልብረር ሰልችቶኛል እዛ ማስመሰልን ለብሶ ከውሸት ጋር ማደር ማኪያቶ ይዞ ቡና እያማሰለ አገባው ገብቶ ቃል እየገደለ አያያዙን አይቶ ጭብጦ ሊቀማ ቀልብ እየሰለለ ደግሞ እያስመሰለ ደግሞ እየደለለ ቀን በላው ብዙ ነው ቀን እየገደለ የአገሬ ልጅ ሳቂ ከሳቅሽ ሳቅ አለ። የአባ ጃሌው መንፈስ የጃን ተከል ዋርካ የጀርባ ታሪኬን እኩል እየለካ የግሪምቢጥ ዘመን ያንገበግበኛል ያብሰለስለኛል በነጋ በጠባ የአገሬ ልጅ ሳቂ ስንቅን ይዤው ልግባ። አገልግል የሚቋጥር ጭብቆ የሚያበላ ነፍሴን ማንነቴን አብልጦ የሚያጎላ እንደ ፋሲል ግንቡ የጠነከረ እነቴን ቀናለት እንደ 44ቶቹ የገዘፈ መንፈስ የሰመረ ሕይወት የትም አላገኝም።
ግፊያ ነው ዓለሙን የምኖርበት፣ ወዲያ ነው ዓለሙን የምኖርበት። ዶሮ አላገዘኝም፣ ወፍ አላነቃኝም፣ ከቀን ጋር ስታገል ያገሬ ልጅ ሳቂ ረዥሙን ሕይወት ነቅቼ እንድከተል፣ ረዥሙን ሕይወት ነቅቼ እንድከተል። ሕይወት በእውነት ሕይወት ውጣ ውረድ የትሙ ብዙ ነው። የትም ብትሄጂም መነሻሽ ሙሉ ነው። ከማንነት ደንበር ከሰውነት ዲካ ሚዛንና ክብደት መርምሮ ያለካ ከተሰራው ታሪክ ቅንጣቱን ላይ ጨምር ቅንጣት ላይ አጠፋ ጀርባ የሚያጠና የት ነህ ባዩ በዛ ማነህ ባዩ ከፋ። ሰው ይናፍቀኛል ልክ እንዳንቺ ሆኖ ልክ እንዳንቺ ያለ በአንድነት አንድ ሆኖ ሞልቶ የተኳለ ታሪኩን እውነቱን በሳቁ ያዘለ። ብዙ ነው ትርጉሙ ሳቅሽ ሚስጥር አለው በልቦናው ሚዛን በነፍሱ ለሰማው። የመውደድሽን ጉልበት የደግነትሽን ልክ የጎንደርን ፍቅር የኢትዮጵያን ታሪክ የፋሲልን ስራ የቴዎድሮስን ህልም የማተብሽን ክብር የጀግናሽን ሰላም ሳቅሽ ያውጀዋል ሕይወት አይደብቅም እውነትና ንጋት እያደር ይጠራል። የአገሬ ልጅ ሳቂ ሳቅሽ ይናገራል። ስንቄን አቀብኝ ያለውበት ቦታ መላቀጥም የለው ደና ነው ያልሽው ሰው ሲቆይ ደህንነት ነው። እኔን ታውቂኛለሽ ደሃ ነኝ ደና ነኝ ያንቺ ሳቅ ቀለብ ነው እስካሁን ያቆየኝ እንጂማ ያላንቺ ማንም ነኝ ምንም ነኝ ቀና ያለ ሁሉ ልጋልብህ የሚለኝ የአገሬ ልጅ ሳቂ ካንቺ ሳቅ መሃል ነው ብላትም ማገኝ ከራሴ የምታረቅ በራሴ የምኮራ ማንንም ማልቅ ማንንም አልፈራ አደባባይ ቆሜ ስምሽን የምጠራ ሳቅሽ ነው ታሪኬ ሳቅሽ ነው እውነቴ ሳቅሽ መድኃኒቴ ሳቅሽ ነው ብርታቴ ሳቅሽ ነው ቃል ኪዳን ሳቅሽ ነው ማተቤ ሳቅሽ ነው ኑሮዬ ሳቅሽ ነው ሐሳቤ በአንድነት አንዱ ነው እንዲህ ነው እያለ ሳቅሽ የሚያወራው ብዙ ነገር አለ። ማተብሽ ጥልቅ ነው ፈገግታሽ አይዋሽም እንዲያ ነው የኖርነው ዘመን ቢበላሽም እውነትና ንጋት እያደረ አይሸሽም። የአገሬ ልጅ ሳቂ ሳቂ ግድ የለሽ